ህዝባዊ አንድነትን መሰረት ያደረገ የልማት ሳትፎ የለውጡ አንዱ አካል መሆኑን የለሪባሮ ማቀበሌ ነዋሪዎች ተናገሩ። በሃዲያ ዞን ሊሞርዳ ለሪባሮ ማቀበሌ በማህበረሰብ ሳትፎ ከ8 ሚሊዮን ብር በላይ ወጪ የተሰራው የመብራት ዝርጋታ ተመረቀ። ተጨማሪውን ተከታትለን መለስ። ከዘመኑ ጋር ለመዘመን የመብራት ተደራሽነትን ማስፋት መሰረታዊ ተግባር ነው። የመብራት ተጠቃሚነትን ለማሳደግ በመንግስትና በማህበረሰብ ተሳትፎ በርካታ ስራዎች እየተሰሩ ይገኛል። በዚህም ሃዲያ ዞን ሊሞርዳ ለሪባሮ ማቀበሌ በማህበረሰብ ተሳትፎ ከ8 ሚሊዮን ብር በላይ ወጪ የተሰራው የመብራት መስመር ዝርጋታ ተመርቆ ለማህበረሰቡ አገልግሎት መስጠት ጀምሯል። የለሪባሮ ማቀበሌ ነዋሪና የለማ ኮሚቴ ሰብሳቢ አባገዳ ባሻው ቡቲ ለመብራት ዝርጋታው ከ8 ሚሊዮን ብር በላይ ወጪ ተደርጎ የተሰራ የመብራት ዝርጋታ መሆኑን ተናግረው በዚህም 5 ትራንስፎርመሮች፣ 515 የመብራት ፖሎች፣ 139 ቆጣሪዎች በመግዛት ዝርጋታ እየተደረገ ሲሆን አሁን ላይ 2 ትራንስፎርመሮች አገልግሎት መስጠት መጀመራቸውንም ገልጸዋል። አሁን በዛሬው ዕለት ይሄው የምታዩት 2ቱ ትራንስፎርመር ስራ ላይ እንዲውል የተደረገው በቀበሌያችን ላይ 5 ጎጥ እንዳለ ይታወቃል። 5ቱም ጎጥ ላይ የመጣው እንጨት ተከፋፍሎ ወይም ሙሶሶ ተተክሏል። 5ቱም ትራንስፎርመር 5ቱም ጎጥ ላይ ተሰቅሏል። ነገር ግን ሁሉን በአንድ ጊዜ አገልግሎት እንዲሰጥ ማስቻል ስላልተቻለ 2ቱ ስራ ላይ እንዲውል ተደርጓል። የህብረተሰብ ተሳትፎ እንደ ቅድም ለመግለጽ እንደሞከርኩኝ አባቶች በዚህ በፋቴ ቤተክርስቲያን በጸሎት ወጣቶችም በጸሎት በጉልበት እና ባለሀብቶች በገንዘብ ኢንቨስተሮች እና የተለያዩ ውጭ ሀገር ላይ የሚኖሩ ልጆችም በገንዘብ ከፍተኛ አስተዋጽኦ አድርገው ልንሰራ ችለናል። በምርቃት ስነ ስርዓቱ ላይ የክብር እንግዳ የሆኑት የሃዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫ ለሪባሮ ማቀበሌ ነዋሪዎች በራስ ተነሳሽነት ለልማት ያሳዩትን ቁርጠኝነት አድንቀው ህዝባዊ አንድነትና መተባበርን ለልማት ስራ በማዋል ለውጥ አካል መሆን እንደሚያስፈልግም አሳስቧል። ሁሉም ነገር የሚጀምረው በብርሃን ነው። ብርሃን ከሌለ ማየትም መስራትም ማንቀሳቀስም የመልካም ሁሉ ተምሳሌት ስለሆነ ነው። ስለዚህ እዚህ በዚህ ቀበሌ በብርሃን የተጀመረው የቀበሌ ታሪክ መለወጥ በሌሎች መሰረተ ልማቶችና በዜጎች ህይወት መቀየር ሁለንተናዊ ለውጥ ይሁን ለመሆን የማያጠራጥር መሆኑን ላረጋግጥላችሁ ይፈልጋለሁ። የሊሞርዳ ዋና አስተዳዳሪ አቶ ኢዮብ ጩፋሞ በመተባበርና በህዝባዊ አንድነት የልማት አርበኛ መሆንን የለሪባሮ ማቀበሌ ነዋሪዎች ተምሳሌት ናቸው ብለው በቀበሌው በማህበረሰብ ተሳትፎ የተሰራውን የመብራት ዝርጋታ ስራ ቀሪ ስራዎች በተቀናጀ ህዝባዊ ተሳትፎ ተጠናቆ አገልግሎት እንዲሰጥ አሳስቧል። መንግስት መብራት ኃይል በኩል ያመቻቸውን እድል በመጠቀም በህብረተሰብ ተሳትፎ ፈቃድ በራሳቸው ያለውን ከራሳቸው ከፍተኛ ንብረት አጥፍተው ይህንን ኃይል ለማግኘት ከፍተኛ የሆነ ብር ወጪ በማድረግ እነሆ ዛሬ እየሰረን እናበራለን እያበረን እንሰራለን በማለት 5 ትራንስፎርመር ከተዘረጋው 2ቱን ሙሉ በሙሉ አገልግሎት እንዲሰጥ ከ139 ቆጣሪዎች በላይ ከ515 ሚሶሶ ዝርጋታ ተደርጎ ሙሉ በሙሉ አገልግሎት እንዲሰጥ ተደርጎ ሌሎችም ጭምር ቀጣይ እየሰረን አገልግሎት እንዲሰጥ ታሳቢ ተደርጎ በዚህ መልክ ተሰናዷል። እንዲህ አይነት መተባበር ሁሉንም አቅም ለልማት መጠቀም ለሌሎች አካባቢ ትምህርት የሚሰጥ በመሆኑ ይህንን ታሳቢ በማድረግ በወረዳችንም አሁንም አንዳንድ ቀበሌያት በዚህ ተሳትፎ ተጀምሮ በአቅም ውስንነት ቆሞ ያለውን በከፊል አገልግሎት እያገኘ ያለውን ሙሉ በሙሉ ደግሞ አገልግሎት ያላገኙትንም ጭምር በማስተባበር የህዝባችን ጥያቄ ለመመለስ አሁንም መትጋት ይጠበቅብናል። የአካባቢው ማህበረሰብ የመብራት አገልግሎት ተጠቃሚ በመሆናቸው መደስታቸውን ተናግረው በቀጣይ የመንገድና የውሃ ተጠቃሚ እንዲሆኑ መንግስት የበኩሉን ድርሻ እንዲወጣ ጠይቀዋል። በጣም በጣም ደስታ ከመጠን በላይ የሆነ ደስታ ደስ ብሎናል። እኛ ከመጠን በላይ ነው፣ ልንገልጸውም እንደውም አንችልም። ገና አዲስ መወለድ ለዚህ ቀበሌ አዲስ መወለድ አዲስ መፈጠር ነው የሚመስለን። ምክንያቱም ሚዲያ የሰለጠነ ሀገር የትና የት አሁን የምናየው ሌላ ጋር ቴሌቪዥን ልናይ እንሄዳለን። ቴሌቪዥን ማየት ማለት አሁን እስኪ በኢትዮጵያ ዙሪያ ወይ በሆሳና ዙሪያ እንግዲህ የረከሰ ነው። አሁን ግን ለእኛ ውድ ነው። ወፍጮ አገልግሎት የለንም።
የትኛውም መከሆን ማሽን ማንኛውም ነገር ከተማ ነው የምንሄደው። አሁን መጋዘን ተጀምሯል። አሁን ወፍጮም ልንተክል ነው። ይሄ እግዚአብሔር ረድቶን አሁን ማብራት ከመጣ አይምሮአችንም እየበረነ ያለው እንኳን ልጆቻችን የኛ የዛጋ አይምሮአችን እየበረነ ነው።